ፍሬውት ገብራ እባላለሁ። የ2016 የ12ኛ ክፍል ኦንላይን ተፈታኝ ነኝ። አሁን የማሳያችሁ ኦንላይን ኤግዛማችን እንዴት ይጀምራል ነው፣ እንዴት ጀምረን እንዴት መፈተን እንችላለን የሚለው ስቴፕ ባይ ስቴፕ አሳያችኋለሁ። ስለዚህ እኔን ተከታተሉ። ኦንላይን ኤግዛም ስንጠቀም በማንኛውም ክሮም ወይም ኢንተርኔት ኤክስፕሎረር መጠቀም እንችላለን። የምንጠቀማቸው ዲቫይሶች ደግሞ ላፕቶፕ ሊሆን ይችላል፣ ኮምፒውተሮች በስልካችን መጠቀም ያስችለናል። ስልካችን ላይ የምንጠቀም ከሆነ የምንጭናቸው ኢንተርኔት ኤክስፕሎረር፣ ክሮም በእነዚህ ተጠቅመን ፈተናውን መስራት እንችላለን። ስለዚህ አሁን እኔ የምጠቀመው በላፕቶፕ ነው፣ የምጠቀመው ክሮም ነው። ወደ ዌብሳይታችን እንገባለን። ዌብሳይታችንን ስንጀምር https://c1.exam.et በማለት ኢንተር እናደርጋለን። ኢንተር አድርገን ቀጥታ ወደ እቲ ይገባልናል። ግሬድ 12 ናሽናል ኤግዛም የምትል ብራውዘር ትመጣልናለች። ልክ ከዛው ላይ ምን እናደርጋለን? በትምህርት ቤታችሁ የደረሳችሁ ዩዘር ኔም አለ። ዩዘር ኔማችሁን የመጀመሪያ የደረሳችሁን ታስገባላችሁ። እኔ አሁን ዩዘር ኔም እናስገባለሁ። ፍሬ ህይወት 63 ልና የተሰጠኝን ፓስወርድ አስገባለሁ። ፓስወርዴን እዚህ ጋር ለማን ፓስወርድ ስናስገባ ፓስወርዳችንን የግላችን ነው የሚሆነው። ስለዚህ ፓስወርዳችንን እናስገባለን። ፓስወርዴን አስገባው፣ ከዛ ኢንተር ላለው ሎጊን ሳደርግ ቀጥታ ወደዚህኛው ፔጅ ያመጣናል። ይሄ ፔጅ ምንድነው የምናደርግበት? የተሰጠን ከትምህርት ቤት የተሰጠን ዩዘር ኔም እና ፓስወርድ አለ። የምንፈተነው ፈተና ሌላ ሰው ማወቅ ስለሌለበት ስለዚህ ፓስወርዳችንን መቀየር አለብን ማለት ነው። የምንቀይረው ዩዘር ኔሙን ሳይሆን ፓስወርድ ነው። የተሰጠውን ፓስወርድ በራሳችን ፓስወርድ እንቀይራለን። የማንረሳው ፓስወርድ መሆን አለበት። ፓስወርዱ የምንጠቀምበት ፓስወርድ አትሊስት 8 ካራክተር መያዝ አለበት። 8 ካራክተሮችን መያዝ አለበት። የነሱንም የሚይዛቸው የተለያዩ ካራክተሮችን ይዛል። አፐር ኬዝ እና ሎወር ኬዙ ማለትም የምንሰራው ፓስወርድ ካፒታል፣ ስሞል፣ ከዛ ቁጥር፣ ከዛ ደግሞ የተለያዩ ካራክተር እነዚህ ሃሽ፣ ነምበር እና አት የሚሉትን ያካትታል ማለት ነው። እነዚህን አካተን ፓስወርድ አዲስ እንሰጣለን ማለት ነው። እኔ የገባሁበትን ፓስወርድ ቀይራለሁ። ቀይሬ በራስ ሴኩሪቲ አደርጋለሁ ማለት ነው። ሎጊን አድርጌ የገባሁበትን ፓስወርድ እጽፋለሁ። ከጻፍኩኝ በኋላ የማረሳው እንደገና ሌላ ኒው ፓስወርድ እሰጣለሁ። ስለዚህ 8 ካራክተርና ከዛ በላይ ስለሆነ የሚቀበለኝ 8ቱን ካራክተር አሁን እዚህ ደግማለሁ ማለት ነው። ስለዚህ ካፒታልም ተጠቅሜያለሁ፣ ስሞሉንም ተጠቅሜያለሁ፣ አትም ተጠቅሜያለሁ፣ ነምበሮችንም ተጠቅሜያለሁ ማለት ነው። ስለዚህ ልክ ይሄንን ስጨርስ ምን አደርጋለሁ? ሴቭ ቼንጅ የምትለዋን እነካለሁ ማለት ነው። ሴቭ ቼንጅ የሚለው ስነካ ይሄንን ሆም ፔጅ ይመጣል። ሆም ፔጃችን ላይ ሆም ፔጅ አለ፣ ማይ ኤግዛም የሚል አለ። ቀጥታ የምትከፍቱት ማይ ኤግዛም ከሆነ ዌልካም ባክ ፍሬ ህይወት ኤግዛም ኦቨርቪው ይላል። እዚህ ጋር እኔ ሶሻል ወይም ናቹራል ተማሪ ከሆንኩኝ የምመርጠው ወይ ሶሻልን ነው ወይ ናቹራልን ነው። ስለዚህ አሁን የናቹራል ተማሪ ነኝ፣ ናቹራል የሚለውን መርጫለሁኝ። ልክ ስመርጥ ምንድነው ናቹራል ሳይንስ የሚለው ይከፍትልኛል። ኤግዛም የሚለው ላይ የገቡትን ኤግዛሞች ወይም የምወስዳቸውን ኤግዛሞች ያሳየኛል ማለት ነው። የምወስዳቸውን ኤግዛሞች ካሳየኝ የመጀመሪያውን ኤግዛም ከፍታለሁኝ። ልክ ስንከፍት የሚያጋጥመን የመጀመሪያው ፔጅ ትዕዛዝ ነው የሚሆነው። የፈተናውን ሂደት ወይም ፈተናውን እንዴት መስራት እንችላለን የሚለው ነው። ባዮሎጂ ግሬድ 12 የ2016 ተፈታኝ ነኝ። የመጀመሪያውን ትዕዛዛችንን እያነበብን እንሄድና ምን ምን ያስፈልጋል የሚለውን ነገር ትዕዛዙን ቀድመን እናነባለን። ያሉትን ትዕዛዞች አንብበን ከጨረስን በኋላ ሪ አቴምፕት ኩዊዝ ብለን
ክሊክ እናደርጋለን። ሪአቴምፕት ኩዊዝ ብለን ስንገባ ፓስወርድ ይጠይቀናል። የሚጠይቀን አሁን ለመለማመጃ የተሰጠን ፓስወርድ 1 2 3 4 ነው። በቀጣይ የሚሰጥም ከሆነ ዋና ፈተና ላይ የሚታወቅ ይሆናል። አሁን ግን ለልምምድ 1 2 3 4 የሚለውን ፓስወርድ እናስገባለን። ከዛ ስታርት አቴምፕት ብለን እንጀምራለን ማለት ነው። ወደ ፈተናችን ገባን ማለት ነው። ልክ ፈተናችንን ስንጀምር ይሸፍንብናል። የሰራነው ስለሚሸፍንብን ልክ እጭኛዋን ቀስት ብሎክ ኦፕን ብሎክ ድሮን የምትለዋን ደግሞ ክፍት ስናደርግ ኤግዛም ኦቨርቪውን ያሳየናል ማለት ነው። የሰራናቸውን ጥያቄዎች እያየናቸውና በተሰጠን አማራጮችም መስራት የሚያስችልን ስለሆነ ኤግዛም ኦቨርቪዋችን እንዳይጠፋ መክፈት አለብን ማለት ነው። የተሰጠን ሰዓት 4 ሰዓት ነው የሚለው። ሰዓታችን ልክ ስታርት አቴምፕት ባልን ሰዓት መቁጠር ይጀምራል ማለት ነው። የምንወስደውን ፈተና እያንዳንዷ ደቂቃ ማባከን የለብንም። ደቂቃችን እየቆጠረ ነው። ስለዚህ ፈተናዬን አነብና የመጀመሪያውን ጥያቄ አንደኛውን ጥያቄ ሰራለሁ። ፈተናውን እየሰራን ይያለ አጋጣሚ ሆኖ እጃችን ወደ ኤክስ እዚች ጋር መታያት ክሎዝ ብሎክ ድሮን የምትለዋን ብንነካት ኤክስዋን ነክተናት ማለት የምንሰራው መልሱ ኤ ከሆነ ኤ ብዬ አጥቆሬ እሄዳለሁ ማለት ነው። ኔክስት ፔጅ ላለሁ። ልክ ኔክስት ፔጅ ስል ምንድነው የሚመጣልኝ? ከጎን በግራ ሳይድ ያለው ፈተናዬን መስራቴን የሚያሳየኛል። በቀኝ ሳይድ የደረስኩበትን የሚያሳየኛል። ጥያቄ አንድን ሰርቻለሁ። ሰርቼ ወደ ኔክስት ፔጅ ሄጃለሁ። በግራ ሳይድ ያለው question 2 የሚለው ላይ not yet answer የሚላለን። mark out of 1 ይላል። እነዚህ ምንድነው የምንጠቀማቸው? certain ስንሄድ ያለንበት የደረስንበትን የጥያቄውን ያሳየናል። ሁለተኛው ጥያቄ ላይ አሁንም ሰርቼ ካለፍኩኝ next page ማለት ይችላል። next page ስል አሁንም ሁለተኛውን ጥያቄ አጥቆሮልኛል። ወደ ሶስተኛው ጥያቄ መሄድ ይችላል። ሶስተኛው ጥያቄ ላይ ደርሻለሁ። ሶስተኛው ጥያቄ ከብዶኝ ወይም መልሱን ተጠራጥሪ ከሆነ ምን አደርጋታለሁ? flag question አደርጋትና ሪማርክ አረጋታለሁ። ከዛ ኔክስት ፔጅ ላለሁ። ኔክስት ፔጅ ስል የሚመጣልኝ በቀኝ ሳይዳችን ያለው ጥያቄ 3 ኤግዛም ኦቨርቪው ላይ መሰራቱን አንሰር መሰጠቱንና የፍላግ ኩዌሽን መኖሩ። ፍላግ ኩዌሽን የምንጠቀመው እዚህ ጋር ሰርቻለሁ፣ ግን ከተጠራጠርኩኝ ነው ቀይ ያደረኳት። ስለዚህ ምን ሆናለሁ? በኋላ ተመልሼ እንድሰራ ማስታወሻ ይሆነኛል ማለት ነው። ስለዚህ ኔክስት ላይ ነምበር 4 ላይ ሲሄድ አሁንም ነምበር 4ን ሰርቼ እወጣለሁ። ኔክስት ፔጅ ላለሁ። ኔክስት ፔጅን ስል እያጠቆረልኝ ይመጣል። ነምበር 5 ላይ ይሄንን መልስ አላወቅኩትም ተመልሼ እሰራዋለሁ በሚለው ምን አደርጋለሁ? ፍላግ ኩዌሽን አድርጌ አሁንም ኔክስት ፔጅ ማለት ይችላል። ልክ እንደዚህ ይያልኩኝ እያንዳንዱ ፈተናዬ ምን ማድረግ ይችላል? በተሰጠኝ ታይም ማኔጅ እያደረኩኝ እየሰራው ሄዳለሁ ማለት ነው። ልክ ይሄንን የመጀመሪያው አሁን ነምበር 5 ላይ ነምበር 6 ላይ ደርሻለሁ። ፕሪቪው ፔጅ ብዬ ነምበር 5ን ጥያቄን ተመልሼ መስራት ይችላል ማለት ነው። ልክ ፈተናውን ጨርሼ ገብቶኝ ከሆነ ፍላጌን ማጥፋት አለብኝ። ሪሙቭ ፍላግ አድርግና ኔክስት ፔጅ ላለሁ። ይሄ በየፔጆቹ ያሉት ነው። እዚህ ጋር ከላይ የምታዩት ምን ተቀማት እቺ ባክ የመጀመሪያውን ትዛዝ ካላወቅ ነው ባክ ብለን መግባት እንችላለን። እንደገና ለማንበብ ያሉትን ትዛዞችን ለማንበብ ባክ ብለን መግባት እንችላለን ማለት ነው። ከዛ ምን እናደርጋለን? ኮንቲኒው ዩር አቴምፕት የምትለዋን ስንነካት ደግሞ የነበርንበት የቆምንበት ፈተናው ላይ ታደርሰናለች ማለት ነው። ቀጥታ የቆምንበት ፔጅ ላይ መግባት እንችላለን።
Number 6 ላይ ነው question number 6 ላይ ነው ያቆምኩት ስለዚህ question number 6 እሰራለሁ ማለት ነው number 6 እንሰራ አሁንም next page ማለት ይችላልሁ ተመልሼ number 3 ላይ እዚሁ ላይ overview ላይ ሆኜ click ሳደርግ number 3 ላይ question 3 ላይ ይወስደኛል question 3 ላይ ይወስደኛል እዛው ላይ ሆኜ ምንድነው መስራት ያለብኝ ያሉትን ፍላጊን ማጥፋት ከፈለኩኝ ፍላጉን ወይም መልሴን እንዳዲስ ለማደስ ከፈለኩኝ ምን ማድረግ አለብኝ clear my choice የሚለውን መጀመሪያ የተሰጠውን ፈተና clear ማድረግ አለብኝ ከዛ clear ካደረኩኝ በኋላ አሁን መልሴን እሰጣለሁኝ remove ፍላጊን ማደርጋለሁ ማለት ነው ከዛ በኋላ ወዴት ይሄዳለሁ ወደ next page ሄድና ፈተናዬን በድጋሚ ያሉትን እሰራለሁ next page ይያለን ፈተናውን በጨረስን ቁጥር next page ይያለን መሄድ ያስችለናል ማለት ነው ስለዚህ እስከ መጨረሻው ድረስ ፈተናችንን እንሰራና ለምሳሌ አሁን 90 ጥያቄ ላይ ነበር 9 ላይ ብንሄድ እሱ ላይ ደርሰን መልሳችንን ሰርተን next ይያልን ሁሉንም መልሶቻችንን አጥቁረን ከጨረስን በኋላ ያሉትን መልሶችን ሁሉ ያጠቆርኩ ነው ስለዚህ የመጨረሻውን 100ኛውን ጥያቄ ላጥቁራትና finished attempt የምትል ትመጣልኛለች መጨረሻ ስንጨርስ ሰዓታችንን የጨረስንበትን ሰዓት ማየት እንችላለን ከላይ የተጠቀምነውን ሰዓት አይተን ፈተናችንን ተመልሰን የተጠራጠርናቸውን መስራት እንችላለን ያሉንን ጥያቄዎች በድጋሚ ማየት ያስችለናል ማለት ነው ስለዚህ ታይማችን እዚህ ጋር ይገልጽልናል finished attempt እንለው የመጨረሻው ስጨርስ ነው ከጨረስኩኝ በኋላ finished attempt ላለሁኝ finished attempt ስል የሰራሁትን መልስ ከላይ እስከታች የተሰሩትን ያልተሰሩትን ፔጁ ላይ ገልጾ ያመጣልኛል ማለት ነው ያ ፔጅ ላይ ገልጾ ያመጣልኝ ፔጅ ላይ ፔጅ ያመጣልኛል የተሰሩትን ያልተሰሩትን የምለይበት summary of attempt የምትለዋል ፔጅ ያመጣልኛል ስለዚህ ያልሰራዋቸውን መልሶች ያሳየኛል በሁለት አይነት ያስቀምጣል ማለት ነው እዚህ ጋር አሁን በሁለት አይነት ነው ያስቀምጣልኝ answer saved የተሰሩትን answer saved ይላል ያልተሰሩትን ደግሞ not yet answer ይላል ፍላግን እናያለን ያ ፍላግ ምናየው ፍላጎች ምንድነው የሚያመለክተን የተሰራ ያልተሰራው ወይም መልሳችን የተጠራጠረው ፍላጉን ያሳየናል ማለት ነው ስለዚህ ፍላጋችንን ምታሳየ ምንድነው መልሰን ጥያቄያችንን መስራት እንዳለብን ነው ፍላጋችንን ክሊክ ብናደርግ ቀጥታ የት ይገባል እዛው ጥያቄው ላይ ይገባል ስለዚህ ጥያቄያችንን ሰርተን መልሳችንን ጨርሰን ፍላጋችንን ሪሙቭ አድርገን ሴቭ አድርገን ማውጣት አለብን ማለት ነው finished attempt አድርገን ሁሉንም ከጨረስን በኋላ ምንድነው የምናደርገው ያለን ሰዓት አይተን ሰዓታችንን በአግባቡ መጠቀማችንን አይተን submit all and finished የምትለዋን ቦክሳችንን መንካት እንችላለን ማለት ነው ልክ ስንነካ ምንድነው ኮንፈርሜሽናችን የሚመጣው submit all and finished የሚለው የመጨረሻው እርግጠኛ ናችሁ ጨርሳችኋል ከጨረሳችሁ ምን አድርጉ ነው የሚለው submit አድርጉ ነው የሚለው ስለዚህ submit አድርገን ጨርሰን ከሆነ ምን ተጣጣረው ከሌለ በቃ ይሄንን ፈተናን ጨርሻለሁ ብዬ ያለው አሁን እኔ ስለጨረስኩኝ submit አደርጋለሁ ማለት ነው submit all and finished የምትለዋን ስነካት ጥያቄ በዚህ መልኩ ያበቃል ማለት ነው ለከ ይሄንን ስጨርስ ምን ማድረግ አለብኝ ፈተናዎችን አይቻለሁ ኦሬዲ ጨርሻለሁ ፈተናውን ስንወጣ ከሲስተማችን የኛ ስለሆነ የከፈትነው ፔጅ ሌላ ሰው እንዳይገባብን ገብቶ ሌላውን ፈተናዎቻችንን እንዳያይ ምን ማድረግ አለብን ሎግ አውት አድርገን መውጣት አለብን ማለት ነው ከዚህ ፔጅ ሎግ አውት አድርጌ ስወጣ ወደ ዋናው መፈተኛው ወደ ግሬድ ናሽናል ኤግዛም ወደሚለው እንዩስ ደናል ማለት ነው ፈተናዬን በዚሁ ጨርሻለሁ አመሰግናለሁ።